ያሳለፋችሁ ብርሃን ሲበራ እግዚአብሔር እንደዚህ ለኛ ገና እኔንም ማቁ በሷ ቤት ተፈጽሟል አሳልፈ ይሰጣታል ሰንሰለት ሰዎች አያለሁ እግዚአብሔር እንደሷ ላይ ብርሃን አደርጋታለሁ ብርሃን አደርጋታለሁ እቺ እሷ ላይ ነው ከእኔ እሷ ላይ ነው ሰርታ የሚመለክ አምልኮ ነው እግዚአብሔር ያንን አምልኮ ሲገለብጠው አያለሁ የማየው ከባድ የጨለመ መንፈስ የጨለመ መንፈስ ሰር ላይ ያለ የሚገርምሽ እስካሁን ድረስ ብርሃን ያልበራላቸው በጨለማ ውስጥ ያሉ የአንቺ ቤተሰቦችን የጌታ መንፈስ ያሳየኛል ሌላ ከባድ የሆነ በደዌ የሚመታ የሰማይ ጌታ እግዚአብሔር ሰንኩልን ላይ ያለውን መልከም ምንም አይታገልሽ በመንፈሴ ልክ ይሄ ቁሻሻ ከሰፈር ተሰብስቦ ሆሪ ደቂቃ ላይ ልክ እንደሚቃጠል ማአት በሽታ ሲቃጠል አያለሁ በመንፈስ ቅዱስ ሰን ሲቃጠል አያለሁ መከራ ሲቃጠል አያለሁ ሐዘን ሲቃጠል አያለሁ አሁን ስሙን መጥራት አልፈልግም ግን ያ በሽታ ተቃጠለ የሆስፒታል ቀጠሮ ሲሰረዝ አያለሁ ጮና ሲነገሩ ተገለበጠ በ ሰብሽ መከራና ስቃይ የተነሳ አብሽን ወደ እግዚአብሔር አንስተሽ ረሳኝ አረጋልሽ እግዚአብሔር እንዲልሻል አረሳውሽም አረሳውሽም አሜን መደፋትሽን አይቻለሁ አሜን የኔ ያልሻቸው ሰዎች ፊታቸው ተቆራረ ጀርባ ሰጥቶሻል ሄዋን እንደዚህ አለች ቃየል በገደለው በአቤል ፈንታ እግዚአብሔር የተሻለ ዘር ተክቶልኛል ስትል ሴት አለች ይላል የሞተው ሞቷል ያለፈው አልፏል እግዚአብሔር ላንቺ የተሻለ ነገር አለ አሜን ይገርም ነው ከተነገረልሽ ከተስፋ ቃልሽ ጋር የሚያገናኝ እግዚአብሔር መልአክ ወጥቷል አሜን ይገርም ነው
ሳይሆን አሁን አንቺ ፕሮፌሲው ጋር ለመدرس ጉዞ ላይ ነው ያለሽ። ያ ሰባ ሰገል እየመራ ወስዶ ከብላቴናው ከናዝሬቱ ኢየሱስ ጋር እንዳገናኛቸው አሁን እግዚአብሔር እንደዚህ መልአት አለኝ ከተስፋ ቃልሽ ጋር የሚያገናኝ ሳሪ የሆነ የኔ መልአክ ከፊትሽ ወጣ። አሜን አሜን ሌላ 500 ካሬ ሜትር አዘጋጅቷል። አሜን አሜን አሜን። እሱ ባጀት የሚሆነው ከዛ ሰፈር አሜን። ኤልያስ ተደፋና ብላቴናውን ላከው። ሂድስቲ እያለ ወጣ። መጣና የእግዚአብሔር ሰው ምንም የለም ጮኸ። ቀጠተ ሲሆን ሲ ወጣ። አይየ መጣ ምንም የለም አለ። ሁለቴ ሶስቴ አራቴ አምስቴ ስድስቴ ተስፋ ያስቆርጣል። ሁንም እግዚአብሔር ሰው ጭንቅላቱን በጉልበቶቹ መካከል ደፍቶ አጥተ ጸለየ። ሲውጣና ያለው ወጣና ሲመለስ ዜና ይዞ መጣ። አሜን። የምስራች ይዞ መጣ። አሜን። የበረከት ቃል ይዞ መጣ። አሜን። ሊፍት አፕ የሚያደርግ ቃል ይዞ መጣ። አሜን። ነብዩ ኤልያስ አለው አቤት ሲለው እፍኝ መጣን ደምና ያለው ሲለው ኤልያስ እንዲያን እኔ ታራስ ሆን ማምጣው መፈልጉ ይሄ አይደል? አሜን። ይሄ አይደል? አሜን። አስከጎን ላለው ሰው ያዙትና ፊቱን ይያያችሁ። እኔ ዛሬ በሉት። እኔ ዛሬ ፊቱን ይያየ ነግረቁት እንጂ እኔ በሉት። እኔ ዛሬ በሉት። እኔ ዛሬ ባንተ ላይ በቤት ላይ በልጆች ላይ በትምህርት ላይ እንደ እግዚአብሔር ሰው ተረፕ ያለው በሉት። ተረፕ ያለው በሉት። የሚያስፈልገው በሉት። ጥቂት ነገር ነው በሉት። ጥቂቱን ነገር በሉት። አምላክህ በሉት። እግዚአብሔር በሉት። ያመጽዋል። እናንተ ወንድና ና አው ና ኢየሱስ ኪዳን ይበልጣል። አሜን። ከፊዚካል ኪዳን ይበልጣል። አሜን። ከዲግሪ ከማስተርስ ኪዳን ይበልጣል። አሜን። ምን ይበልጣል? ኪዳን ምን ይበልጣል? ኪዳን እሺ። የኔ ነገር በል። የኔ ነገር ተከፍቷል። ተከፍቷል። አሜን። በኋላ በል። ከዚህ በኋላ አላት በል። አላት አይዘጋው። አይዘጋው። ሊዘጋው በል። ቢዘጋው። ሊዘጋው በል። ቢዘጋው። ኖ ኖ ሊዘጋው። ሊዘጋው። አይችልም በል። አይችልም። አሜን። ሲያየው ሰውየው ኪዳን አልፋል። አሜን። ዳዊት ደግሞ ሲያየው ሰውየው ሸለፈታም ነው። እሺ ጣራቴ ሸለፈታም ነው። በይ ኪዳን እንደም በይ ኪዳን እኔ በይ እኔ ማመልከው ከብራውያን አምላክ ሽኪዳን አምላክ ነው። ከዛ ዳዊት በመንፈሳዊ አይኑ ሲያየው ሰውየው ኪዳን የለው ፕላስ ሰውየው ያልተገረዘ ሸለፈታም። አሜን። አው አውት ከበሩ ነው የሚያስፈራው። ሲታይ እንደሰው የኪዳን ህዝብን ያንቀጠቀጠ በጣም በሚገርም ሁኔታ ህዝቡን ያሸፈረ 40 ቀንና 40 ሌሊት መግቢያ መውጫ ሰጥቷቸዋል። እነሱ የኪዳን ሰዎች ናቸው፣ ራቢ ናቸው፣ የኪዳን ህዝብ ናቸው። ነገር ግን ከጎልያድ ፉከራ የተነሳ
መግቢያ መውጫው ተፈቶባቸዋል። አይኑ የበራ ሰው እንደዚህ ይላል፣ ፍለፊቱ ቆሞ ብላቴናው ከምድር ይላል። ይህንን ያልተደረሰ ሸለፈታ ዛሬ አንገቱን ከላዩ ላይ ህቁ። አንገት እኮ የሚቆረጠው በሰይፍ ነው እንዴ? ዳዊት እኮ በእጁ ያለው ጠጠር ነው። ጠጠር የያዘ ሰው በዚህ ጠጠር ግንባሩ እለዋለሁ ነው የሚለው። አሁን ዳዊት ግን ጠጠር ይዞ ስለ ሰይፍ ያወራል። ጠጠር የያዘ ሰው ማውራት የሚችለው ስለ የያዘው ጠጠር ነው፣ ኤቪደንስ የሚኖረው። ዳዊት ግን ጠጠር ይዞ ስለ ሰይፍ ያወራል። ሽን ያልተገረዘ ሸረፈታ ዛሬ አንገቱን ከላዩ ላይ ምን እላለሁ? እስቲ ቆርጠዋለሁ በሉ። እስቲ እስከ ዛሬ በይ፣ በፊቴ እንዳልወጣ እንዳልገባ እንዳልሄድ እንዳልሻገር እንዳልበሳ እንዳልባረር እንደ ኮልያድ በልኝ በፊቴ ሰራፉ ሽምብር ታላቅ ነው እና ሰረገላን ይዘ ወደ እስራኤል ንግስ። ንጉሱ የነቢዩን ድምፅ ሰምቶ ጉዞ ሲጀምር ንፋስ መጣ፣ ሰማይ ጠቆረ፣ ወዲያው ሰማይ ተከፈተ። አሜን። በእናንተ ላይ ለዘላለም ሰማይ ይከፈት። አሜን። በሰማይ ጣል መረስረስ ይሁንላችሁ። አሜን። ደጆች ላይ ይዘጉ ይከፈቱላችሁ። አሜን። እንግዳ ነገር በቤትሽ ይሁን። አሜን። ተአምራት በቤትሽ ይሁን። አሜን። እንግዳ ነገር በቤትሽ ይሁን። አሜን። እንግዳ ነገር በቤትሽ ይሁን። አሜን። አዶኒ ፕሬዝዳንት በኢየሱስም ተይዟል። አሜን። በኢየሱስም ተይዟል። አሜን። ትርፋሪ ያበላሽ የሚፈልግ ተይዟል። አሜን። እግዚአብሔር በቤትሽ ጽድቅ ጻ ያወጣልሽ። አሜን። እንግዳ ነገር በቤትሽ ሆነ። አሜን። ተአምራት በቤትሽ ሆነ። አሜን። ኢየሱስ ይችላል። ከቀጠልኩ ዝም ብሎ ነው የሚቀጥለው። ስለገጠመሽ ነይ ጀንክ በጌታ በኢየሱስ በጌታ በኢየሱስ ሱባሃዲና ኢየሱስ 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 ኢየ